ለም የሰላም ፋውንዴሽን ስለ ስዩም መስፍን ያወጣቸው ያልተሰሙ መረጃዎች አስደናቂዎች ናቸው። ኢን ሚሞሪያም ኦፍ ስዩም መስፍን በሚል ርዕስ የተነበበውን ጽሑፍ የጻፉት የአፍሪካ ቀንድ ጉዳዮች ተመራማሪው ፕሮፌሰር አሌክስ ደዋል ናቸው። በዚህ ሀተታ ላይ ስዩም መስፍን የቀብር ስነ ስርዓታቸውን በተመለከተም እንደዚሁም አምባሳደር ስዩም መስፍንና የሩዋንዳው የዘር ጭፍጨፋ ምን አገናኛቸው? የሱዳኑ ግጭት ላይስ ስዩም መስፍን ምን ድረስ ነው እጃቸው የሚለው ጉዳይ ይተነተናል። ፕሮፌሰሩ ባሰፈሩት ጽሑፍ አቶ ስዩም መስፍን ከኮሎኔል መንግስቱ ኃይለ ማርያም ልጆች ጋር ስለነበራቸው ግንኙነት፣ ከደርጉ ባለስልጣን ለገሰ አስፋው ጋር የነበራቸው ገጠመኝ፣ በስልጣን ዘመናቸው ስለተፈጸሙ ያልተሰሙ መረጃዎች፣ አቶ ስዩም መስፍንና ጓዶቻቸው የደርግ ባለስልጣናትን ስላልገደሉበት ሚስጥር፣ ስለግል ባህሪያቸውና መሰል ያልተሰሙ መረጃዎችንም አስፈረዋል። የፕሮፌሰሩን ጽሑፍ እንደሚከተለው ወደ አማርኛ መልሰነዋል። ኢትዮጵያዊው የሰላም ፈጣሪና ሀገር ወዳድ ስዩም መስፍን ሲታወስ በፕሮፌሰር አሌክስ ደዋል ኢን ሚሞሪያም ስዩም መስፍን ኢትዮጵያንስ ፒስሜከር ኤንድ ፓትሪት ባይ አሌክስ ደዋል ይቀጥላል። በ71 ዓመቱ የተገደለው ስዩም መስፍን ኢትዮጵያን ለረጅም ጊዜ በውጭ ጉዳይ ሚኒስትርነት ያገለገለ ሰው ነበር። ያለ ጊዜው የሞተው አቶ ስዩም ለኢትዮጵያ የሀገር ፍቅር ስሜት አሪያ የሚሆን ገድል የፈጸመም ነው። የፈለገ ነገር ቢሆን ልዩነቶችና የፖለቲካ ለመግባባቶች እንደተጠበቁ ሆነው ለዚህ ሀገር ወዳድ ሰው ብሔራዊ የለቅሶ ስነ ስርዓት መካሄድ ነበረበት ይላሉ ፕሮፌሰር አሌክስ ደዋል። ስዩም መስፍን የዓለም አቀፍ ግንኙነት ደንቦችና ህጎችን በማክበር ብቻ ሳይሆን በግሉ በነበረው ዩአስተዋጽኦ ለአፍሪካ ሰላም የተጋና የሰራ ነው። በርግጥ ሚሰው ለሀገሩ ያበረከተው ነገር በአደባባይ የቀብር ስነ ስርዓት ሊደረግለት የሚገባ ነበር ይያሉም ይቀጥላሉ። በ1960ዎቹ እንደማንኛውም የዘመን ተጋሪዎች ስዩም አብዮታዊ በሆኑ ሐሳቦች ይከራከርና ይወያይ ነበር። ለመጀመሪያ ጊዜ በንጉሳዊት ኢትዮጵያ ውስጥ ሊታሰብ የማይችልውን የራስን እድል በራስ የመወሰንና የብሔር ብሔረሰቦችን መብት በግልጽ ቋንቋ አስቀምጠው ከታገሉ የዛ ዘመን ወጣቶች አንዱ ነው። በህዋት የትጥቅ ትግል ውስጥ እርሱ የውጭ ጉዳይ አስተባባሪ ሆኖም በ1980 ዓመተ ምህረት በትግራይ በረሃ ለመጀመሪያ ጊዜ ያገኘሁት የማልረሳውን ውይይት አደረግን። አቤታይ በሆነው የትግል ጉዟቸው ውስጥ ፈተናቸው ምን እንደሆነና ስልጣን ሲይዙ ሊያደርጉ የሚፈልጉት ምን እንደሆነ ጠየቅኩት። በወቅቱ ከሁሉም ያሳቀኝ ነገር ስዩም ባንዱ የደርግ ባለስልጣን ላይ ግላዊ ቂምና ቁጣ የሌለው መሆኑ ነበር። በዛ ገደብ በሌለው የትግራይ ጦርነት ወቅት የትግራይ ህዝብ ላይ ጦርነት በሚያካሂዱት የደርግ መሪዎች ላይ አንዳቸውም ላይ ቂም አልነበረውም። እኔም እነዚህን የደርግ ባለስልጣናት ምን ታደርጋቸዋለህ ብዬ ጠየቅኩት። በፍትህ አደባባይ እንደሚያቀርቧቸው ሳያመነታ ነገረኝ። ከሶስት ዓመታት በኋላ ስዩምን የሽግግር መንግስቱ የውጭ ጉዳይ ሚኒስትር ሆኖ አገኘሁት። በረሃ ላይ ቃል የገባልኝንና የደርግ ባለስልጣናትን ለፍትህ እናቀርባቸዋለን ያለኝን አስታወሰኝና የታሰሩ የደርግ ባለስልጣናትን እንድጎበኝ ጋበዘኝ። ሁሉም የደርግ ባለስልጣናት የታሰሩት በዩኒቨርሲቲ ዶርሚተሪ ነበር። ጠንከር ያለ ጥበቃ እየተደረገላቸውም ነበር። በወቅቱ በርከት ያለ የተቆጣ ህዝብ ወደ ዩኒቨርሲቲ በመሄድ በእነዚህ በደርግ ባለስልጣናት ላይ ቁጣውን ይገልጽ ስለነበር ከጥቃት ለመከላከልም ጭምር ጠንካራ ጥበቃ ሲደረግ ተመልክቻለሁ። ከነዚህ ውስጥ ለገሰ አስፋው አንዱ ነው። ይህ የደርግ ባለስልጣን የጦር ጀቶች የሃውዜን ህዝብ እንዲደበድቡ ትዕዛዝ ሰጠና በ1800 ሰዎች ላይ ጭፍጨፋ ተጠያቂ የሆነ ሰው ነው። በልዩ ክፍል ውስጥ ለብቻው ታስሮ ልዩ ጥበቃው ሲደረግለት አየሁ። ምክንያቱን ጠየቅኩ። የተናደዱ ሰዎች እንዳይገሉት ነው ብለው መለሱኝ። ህወሓቶች እነዚህን የደርግ ባለስልጣናትን መግደል ይችሉ ነበር። ነገር ግን ስዩምና ጓዶቻቸው የተሸነፉ ጠላቶቻቸውን መግደል አብዮታዊነት እንዳልሆነ ገብቷቸዋል። ህወሓቶች እነዚህ የደርግ ባለስልጣናትን መግደል ይችሉ ነበር የሚለው ቢገድሏቸው የሚጠይቃቸው አካል አልነበረም ማለቴ ብቻ ሳይሆን ተመሳሳይ ልምድ በሀገሪቱ ስላለም ጭምር ነው። አምባገነኑ መንግስቱ ኃይለማርያም 61 የአጼ ኃይለስላሴ መንግስት ባለስልጣኖች ስልጣን በያዘም በሁለተኛው ወር በአንድ ቀን በአንድ አዳራሽ ገድሎ በአንድ ጉድጓድ ቀብሯቸዋል። ከነዚህ ውስጥ ልክ እንደ ስዩም የሀገሪቱ የውጭ ጉዳይ ሚኒስትር የነበሩት አክሊሉ ሀብተወልድ አንዱ ነበሩ። አቶ አክሊሉ ለአፍሪቃ ህብረት ምስረታ የተጉ መቀመጫው አዲስ አበባ እንዲሆን የታገሉና ለአህጉሩና ለሀገሩ ተቋም ግንባታ የጣሩ ነበሩ።
ደርግ ግን ገደላቸው። ኢሃዲግ ይህንን የበቀል እርምጃ ማስቀጠል አልፈለገም። ከበቀል ይልቅ የደርግ ባለስልጣናት እነሱ ለአጼ ኃይለሥላሴ ባለስልጣናት የነፈጉትን ፍትህ እንዲያገኙና ጉዳያቸው በፍርድ ቤት እንዲያልቅ አደረጉ። መንግስቱ ግን ሸሽቷል። እርሱና ቤተሰቡን ወደ ዙምባብዌ አስኮብልሏል። እዚህ ጋር አንድ አስገራሚ ገጠመኝ ልጥቀስ። ኮሎኔል መንግስቱ ልጆቹን ዙምባብዌ ይዞ ከገባ ከጥቂት ዓመታት በኋላ ዜግነታቸው ኢትዮጵያዊ እንደሆነ ቀጥሎ ነበር። በጊዜው የልጆቹ ፓስፖርት ያገልግሎት ጊዜ አበቃ። የልጆቹ ፓስፖርት እንዲታደስም ዙምባብዌ ለሚገኘው የኢትዮጵያ አምባሳደር ጥያቄ ቀረበለት። ጉዳዩን በወቅቱ የውጭ ጉዳይ ሚኒስትር የነበረው ስዩም መስፍን ሰማ። የወሰነው ውሳኔ ምንም አቅማማት አልነበረውም። የኮሎኔል መንግስቱ ልጆች የአባታቸውን ኃጢአት ማወራረጃ ሊሆኑ ስለማይገባ ፓስፖርታቸው ይታደስ ዘንድ ስዩም አዘዘ። ስዩም ሌላም ታሪክ አለው። በ1986 ዓመተ ምህረት በተደረገው የሩዋንዳ የዘር ጭፍጨፋ መፍትሄ እንዲያገኝና ሀገሪቱ ወደ ሰላም እንድትመለስ ግዙፍ ኃላፊነት ወሰደ። ስዩም ግላዊ ክብርና ዝናውን የሚያስቀድም ሰው ቢሆን ኖሮ የተባበሩት መንግስታት ለዚህ አገልግሎት ይሸልመው ነበር። ስዩም ግን ከዚያ ይልቅ ትኩረት ያደረገው አፍሪቃ ተመሳሳይ ችግር እንዳያጋጥማት በአፍሪቃ አንድነት ድርጅት ህግ ሆኖ እንዲደነገግ የሚያደርግ እንቅስቃሴን ማካሄድ ነው። የስዩም የውጭ ጉዳይ ሚኒስትርነት የኢትዮጵያ ስም ከፍ ብሎ በተጠራበት ዘመን ነበር። የአፍሪቃ ግዙፍ ሰላም አስከባሪን ኃይል ያሰማራች፣ በግጭቶች ወቅት መፍትሄ አፍላቂ ሆና የታየችበት ዘመን ነው። የስዩም መርህ ተከተል የዲፕሎማሲ ተግባር የሚያስታውሰን ሌላኛው አጋጣሚ ደግሞ በ1985-86 የሱዳን ግጭትን ለመፍታት የሄደበት መንገድ ነው። በወቅቱ ኢጋድ ጉዳዩን እንዲይዘው ሲደረግ ስዩም እንዲመራው ተደረገ። በዛን ጊዜም የደቡብ ሱዳኖች የመገንጠል መብት እንዲከበር፣ የህዝብ ዲሞክራሲያዊ መብት እውቅና እንዲሰጠው የሚያደርገውን ሀሳብ ሲያቀርብ ለአፍሪቃ አዲስና ያልተለመደ አካሄድ ነበር። ከሱዳን መንግስት ጋር ጥሩ ወዳጅነት ቢኖረውም የሱዳን ባለስልጣናትን ላለማስከፋት ብሎ ከታገለለት የህዝቦች ራስን በራስ የማስተዳደር መብት ከሚለው መርህ አልወጣም። የአናሳዎችን መብት በማታስከብረው አፍሪካ ውስጥ ስዩም ይህ እንዲሆን አደረገ። ይህንን ጉዳይ የሚያትተው የኢጋድ መርሆ ነጥብ በአቶ ስዩም ቢሮ አዲስ አበባ የተጻፈ ነው ቢባል ማጋነን አይሆንም። ያቺ አጋጣሚ የደቡብ ሱዳን ህዝብ ወደ ነጻነት ለሚያደርገው ጉዞ ዲፕሎማሲያዊና ቀጠናዊ ድጋፍ ያገኘበት ነበር። በእርግጥ ስዩም በ19 ዓመታት የስልጣን ዘመኑ በዓለም መድረክ ላይ መገለል ደርሶባት የነበረችው ኢትዮጵያ የተከበረችና የታወቀች እንድትሆን ያደረገው ዲፕሎማሲ የመራ ሰው ነው። በተለይም ከአሜሪካና ከአውሮፓ ጋር የነበረው ግንኙነት እንዲያገግም፣ ከቻይና ከአፍሪቃና ከመካከለኛው ምስራቅ ጋር የነበረው የኢትዮጵያ ግንኙነት ተሻሽሎ ወዳጅነት ላይ እንዲመሰረት ያደረገ ዲፕሎማት ነው። ከሱዳን ጋር የነበረው አለመግባባት እንዲፈታና የኢትዮጵያ ታሪካዊ ጠላቶች ሆኑት እነ ግብጽ ኢትዮጵያን አክብረው እንዲኖሩ ያደረገ ሚኒስትርም ነበር። አቶ ስዩም የኢትዮጵያ የውጭ ጉዳይ ስራ አባጼ ኃይለሥላሴ መርሆ እንዲመራ ያደረገ መሪም ነው። ሁሉም መንገድ እንደ መልካም አጋጣሚ የሚጠቀም፣ ማንም ላይ ጥገኛ ያልሆነ፣ ግጭቶች ሁሉ በውይይት እንዲፈቱ የሚያደርገውን የአጼ ኃይለሥላሴ የውጭ ጉዳይ መርሆ የተከተለ መሪም ነበር። ከዚህ በተጨማሪ በሚኒስትርነት ዘመኑ፣ በደርግ ዘመንም ሆነ ከዛ በፊት የነበሩ የኢትዮጵያ ዲፕሎማቶችና ባለሙያዎች በመስሪያ ቤት ውስጥ እንዲቀጥሉ ያደረገም ነው በማለት ፕሮፌሰሩ ሀተታቸውን ይቀጥላል። ልክ አክሊሉ ሀብተወልድ የአፍሪቃ አንድነት ድርጅትን ለመመስረት እንደሰሩት ሁሉ ስዩም መስፍንም የአፍሪቃ ህብረት በአዲስ መልክ ሲቋቋም መሐንዲስ እርሱ ነበር። ከሁሉም ጋር ወዳጅ መሆን ይቻላል የሚለው አቶ ስዩም መስፍን መርህ ያልተሳካው ከኤርትራ ጋር ነው። አገሪቱ ከኤርትራ ጋር የገባችበትን አለመግባባት በነበራት ወታደራዊ ብልጫ ማጠናቀቅ ብትችልም እነ ስዩም ግን ይህ እንዲሆን አልፈለጉም። ከዛ ይልቅ ኤርትራን ካለም መድረክ ነጥሮ ማስቀረትን ምርጫቸው አደረጉ። በዚህ አካሄድ የኢሳያስ ጭካኔ አገዛዝ ያበቃል ብለው ጠብቀው ነበር። ኢሳያስ በኤርትራ ልሂቃንን በመግደል አስተሳሰባቸውን ማጥፋት ይቻላል በሚል መርህ የቅርብ ወዳጆቹንና ዲሞክራሲ አስተሳሰብ የነበራቸው እነ ጴጥሮስ ሶሎሞንንና ኃይሌ ዱሩን ከፖለቲካው ያጠፋበት መንገድን በመጥቀስ እንዲህ ያለ ስልታዊ የሆነ የልሂቃን አወጋገድ በኢትዮጵያ እንዳይከሰትና በፖለቲከኞች ላይ ቡድናዊ ጭፍጨፋ እንዳይካሄድ በተለይም ለስራ ባልደረቦቹ በአጽንኦት ይነግራቸው ነበር። ከውጭ ጉዳይ ሚኒስትርነት ከወጣ በኋላ የቻይና አምባሳደር የሆነ
ሆኖ ሲዩም የደቡብ ሱዳን ፖለቲከኞችን ለማሸማገል በኢጋድ የተወከለውን ቡድን እንዲመራ ተሰይሞም ነበር። ሲዩም ገለልተኛ ትግስተኛና ፍትሃዊ አሸማጋይ ሆኖ የታየበት ሌላ አጋጣሚም ይህ ነበር። ኢትዮጵያ በጠቅላይ ሚኒስትር አብይ አህመድ በሚመራ ፖለቲካ እጅ ስትገባ የጠቅላይ ሚኒስትሩ አማካሪ ሆኖ ከቀሩ ጥቂት የትግራይ ተወላጆች መካከለም ሲዩም መስፍን አንዱ ነው። በቤተ መንግስት ውስጥ በነበረው ቆይታም ሽግግሩ ሁሉን በሚያግባባ መንገድ እንዲመራ ለማድረግ ለማግባባት ጥሩ ነበር። በዚህ መልኩም እስከ 2011 አጋማሽ ቆይቷል። ይሁን እንጂ የጠቅላይ ሚኒስትሩ ልምድ እውቀትና ጥበብ ግልጽ አልሆነለትም። ከሁሉም በላይ ጠቅላይ ሚኒስትሩ ከኤርትራ አምባገነን መሪ ጋር በግል የመሰረቱት ወዳጅነት ለሲዩም ምቾት የሚሰጥ አልሆነም። እንደ ግለሰብ ሲዩም ሰው ወዳድና በቀላሉ የሚገኝ ነበር። ከማንም ጋር ለመወያየት የፕሮቶኮልም ሆነ ሌላ ቅድመ ሁኔታ አያስቀምጥም። ሁሉንም የሥራ ባልደረቦቹን ሲያነጋግር በአክብሮት ነው። ቢሮው ሁሌም ክፍት ነበር። ሲዩም በፖለቲካ ውስጥ የነበረው ተሳትፎ እየቀነሰ መጥቶ ነበር። አብዛኛውን ጊዜውን ሲያጠፋ የነበረውም ጥልቅ ልምዱን ተጠቅሞ እንደ ሴንተር ኦፍ ዲያሎግ፣ ሪሰርች ኤንድ ኮኦፕሬሽን ያሉ ተቋማትን መመስረት ላይ ነው። የጤናው ሁኔታም ጊዜ የሚሰጥ አልነበረም። ከፍተኛ የጀርባ ህመም ነበረበት። ከጥቂት ርቀት በላይ በእግሩ መጓዝ ይቸገር ነበር። የሲዩም አሟሟት ሁኔታ ግልጽ አይደለም። የኢትዮጵያ መንግስት ታማኝ የመረጃ ምንጭ መሆን አልቻለም። ምናልባት ግድያውን ኤርትራ ፈጽመው ሊሆንም ይችላል። ነገር ግን እስካሁን አልተነፈሰችም። ከሲዩም መስፍን በተጨማሪ አስቀድሞ የልብ ቀዶ ጥገና አድርጎ የነበረው አባይ ጸሐይ መገደሉም ተነግሯል። አይኖቹን በትጥቅ ትግሉ አንድ እጁን ደግሞ በኤርትራ ወረራ ያጣው አስመላሽ ወልደ ስላሴም እንደተገደለ ተገልጿል። ሲዩም ባለትዳርና አንድ ወንድና ሴት ልጅ ነበረው። በቅርቡ ሚስቱና ልጁ ታስረው በዋስ ተለቀዋል። አሌክስ ድዋል እንዲህ ይላል። የሲዩም መስፍን የአባይ ወልዱና አስመላሽ ወልደ ስላሴ አሟሟት በዓለም አቀፍ አጣሪ ሊመረመር ይገባል። እነዚህ ሰዎች በፍጹም ወታደራዊ ስጋት ሊሆኑ አይችሉም። አንድ አይነ ስውር ሰው እንዴት ነፍጥ አንግቦ ሊዋጋ ይችላል? በማለትም ይጠይቃል። የግለሰቦቹ መገደል አላማው ሰዎቹን ከፖለቲካው ዓለም በማስወገድ ህዝቡ የሚወከልበትን ሀሳብ ሰው እንዳይኖረው ማድረግ ነውም ይላል። እንዲህ ያለው አካሄድ ደግሞ መንግስቱ ኃይለማርያምና ኢሳያስ አፈወርቄ የታወቁበት እንደሆነም ያትታል። የፖለቲካ ጭፍጨፋ ማድረግ ያንን ሀሳብ የሚወክልን ሰው ከመድረኩ ስለሚያጠፋ ሀሳቡም ይሞታል በማለት መንግስቱ ጀነራሎቹን፣ ኢሳያስ ደግሞ በመላ ኤርትራ ያደረጉትንና እያደረጉ ያሉት አካሄድ ነው በማለትም ይገልጻል። ሲዩም መስፍን የጡረታ ዘመኑን በምቾት ማሳለፍ የሚገባው ሰው ነበር። እርሱ አገሩን ያገለገለና አገሩን የሚወድ ሰው ነበር። የእርሱ ሞት ቀይ መስመር ነው። ልክ እንደ አክሊሉ ሀብተወልድ ሲዩም መስፍንም ሲገደል ዓለም ዝም ብሎ ተመለከተ በማለትም አሌክስ ድዋል ሀሳባቸውን ይቋጫሉ። አበቃን። ሰላም።